ባላለው አብዛኛውን ጊዜ የምታወቀው ከግቢ ጀምሮ የሚወጣልኝ አንድ ጓደኛ ወጣልችልኝ ስም አለና የመድረክ ስም ማድርጌ ይዟለው ስለወደድኩት ሪክ ኦር ሪኪ ምናምን ያሉ ይጠሩኛል። ሳድግ አስተዳደጌ ያው እንደማንኛውም ኢትዮጵያዊ ልጅ እየተመታው እየተቆነጠጥኩ እየተገረፍኩ ነው ያደግኩት። በልጅነቴ እኔም እንደማስታውሰው ቤተሰቦቼም እንደሚነግሩኝ በጣም ዘዋሪ ነበርኩ። ጧት 12 ሰዓት ራሴ በር ተንጠልጥዬ ከፍቼ ከዛ በኋላ ሰው ቤት ነው የምገኘው። እጠራለሁ፣ ቁርሴ ነው በላለሁ፣ ከዛ ደግሞ ወጥቼ ተመልሼ ሰው ቤት። ጧት ሄድኩበትን ቤት አልደግምም። ከዛ በኋላ ሌላ ሰው ቤት ነው ደረስ አድርጌ 6 ሰዓት ላይ አባቴ ከመምጣቱ በፊት ምክንያቱም ከወጥቼ ካገኘኝ እገረፋለሁ እናቴ ትወጣና ትፈልገኛለች። እና ብዙ ጊዜ የለችም አስብል ነበረ። እንዳትናገሩ በቃ የለችም በሉ ምናምን አስብዬ ይደበቃለሁ። ይወደኛል ይወደኛል አውቅም ግን ዘውትር ያሞኘኛል ይመጣል ያቅፈኛል ወደድኩሽ ሲል በፍቅር ይጠምደኛል ልከተለው ሳስብ የጊዜው ወረት ፍቅር ትዝ ይለኛል እስከ መጨረሻው አትኩሬ ብመረምር ይሻለኛል። ትዝ እያለኝ ሳስብ የጊዜው የማታለል ዘዴው ኑዛዜው ደርሶብኛ ይቺ ደጋግሞ ያው ይመስለኛል አሁን ደግሞ ሊያድነው አንዱን ሊያሞኘው ከአንዱ በፈሰሰው አንዱን ሊያርሰው ላዘነው ሰው ምነው ቢያቻችለው ቢያካፍለው ለተረፈው ምነው በቃ ቢለው ይብቃ ቢለው ተ አይሞ ግቢው ጓሮዬ